በመተከል ዞን የተፈጠረውን የጸጥታ ችግር በመፍታት አካባቢውን ወደ ሰላምና መረጋጋት ለማምጣት የምክክርና የቅንጅት ስራዎች እየተከናወኑ ናቸው። በመሆኑም በመተከል ዞን የተፈጠረውን የጸጥታ ችግር በዘላቂነት ለመፍታትና ተፈናቃዮችን ወደ ቀያቸው ለመመለስ የአመራሩ የጸጥታ ኃይሉና የማህበረሰቡ ትብብር መቀጠል አለበት ሲሉ የሰላም ሚኒስትር ዴኤታዋ ፍሬአለም ሽባባው በውይይቱ ገልጸዋል። አመራሩ ከወረዳ አስተዳዳሪዎች ጋር ኮሚኒኬት ማድረግ ጀምሮ በደንብ ግንኙነቱን እያጠናከረ መሆኑን ስንሰማ ለእኛ ትልቅ እረፍት የሰጠን አንዱ እሱ ነው እና ይሄ ወንድማማችነት፣ ይሄ ችግርን አብሮ የመጋፈጥ አገርን አብሮ የመመከት ስራው ወደፊትም እጅ ለእጅ ተያይዘን የምንወጣው ስራ ነው እንጂ በፍጹም ብቻ ብቻችንን የምንሰራው እንዳልሆነ በተግባር በተጨባጭ አይተናል። የተፈናቀሉ ዜጎችን መልሰው ለማቋቋም በፌዴራል መንግስት በኩል ዝግጅት እየተደረገ መሆኑን የገለጹት ሚኒስትር ዴኤታዋ ከባለ ሀብቶች ከድርጅቶችና ከሚመለከታቸው አካላት ጋር በጥምረት እየተሰራ መሆኑን ጠቁመዋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ሰብሳቢ ሌተናል ጄኔራል አስራት ዴንሮ በበኩላቸው በአካባቢው ሰላምና መረጋጋት በመፍጠር የተፈናቀሉ ዜጎችን የመመለስ ተግባር ትኩረት ተሰጥቶት እየተሰራ መሆኑን ገልጸዋል። ስድስቱ ወረዳ አምስተኛው ፓዌ ስለሆነ ፓዌ ህዝብ ብዙ አልተፈናቀለም። አባ ወረኛ የሚባል ህዳሴ ቀበሌ የሚባል አለ። በስጋት ተፈናቅሎ ወደ ፓዌ ከተማ ይሄዷል። የራሷ የፓዌ ወረዳ ማለት ነው። ቀበሌዋ ወይ አንድ ቀበሌ ወይ ሁለት ቀበሌ ተፈናቅሎ ወደዛ ይሄዳል። ወደ ዘመድ ወይ ደግሞ ዘመድ የሌለውም ዝም ብሎ ተጠልሎ ያሉዋል። ስለዚህ በስድስቱ ወረዳ ብዙውን ጊዜ ሄደናል። በሁሉም ወረዳ ብዙውን ጊዜ ተመላልሰን ሰርተናል። ስለዚህ እነዚህ ወረዳ ከተሞች ላይ የተፈናቀለ ሰው ካለ የማይመለስበት ምንም አይነት ምክንያት የለም። የመተከል ዞን አስተዳዳሪ አቶ ጋሹ ዱጋዝ በበኩላቸው ተፈናቃዮችን በተለይም ወደ ከተሞች አካባቢ ለመመለስ ምቹ ሁኔታ መኖሩን ገልጸዋል። በዚህ ሂደት ተፈናቃዮች ወደ ቀያቸው እንዲመለሱ የሚሰሩ አካላት መኖራቸውን ጠቅሰው ዜጎችን የመመለስ ስራ የስነ ልቦና ስራ ጭምር የሚጠይቅ በመሆኑ በቅንጅት መስራት ይገባል ብለዋል። ተፈናቅለው የመጡ ወደዚህ ማዕከል እዛ ሆኖ ደግሞ ከሌላ ወረዳም መጡ ደግሞ ወደ ግልገል በለስም የመጡ አሉ። እነሱን ለይቶ አሁን ከማስመልሱ በተለይ ከተማ አካባቢ በአሁኑ ሰዓት ላይ መመለስ የሚችሉበት ምቹ ሁኔታዎች አሉ። እንደመጡ ቤታቸው ዘግቶ ዛሬም ቢሄድ ደግሞ ቤቱን እንደዘጋ ሂዶ አግኝቶ ደግሞ ከፍቶ መግባት የሚችሉ አካላቶች አሉ። በሁለተኛ ደረጃ ደግሞ እንደተባለው ከሌላ ቦታ የመጡ በአሁኑ ሰዓት ቀጥታ ወደ ቦታቸው መመለስ የማንችላቸው፣ ወደ ቀበሌ ወደ አንድ ከተማ መመለስ የማንችላቸው ግን ለአያያዝ ማኔጅ ለማድረግ እንዲመቸን ግን ሰብሰብ ወደ አንድ ማዕከል ግልገል በለስ ላይ አንድ ወይ ሁለት ማዕከል ምርጠን ቆየት የሚችሉበት ታንጉር ላይም እንደዚሁ በየ ከተማው የሴኩሪቲ ኢሹ እንዳለ ሆኖ ማለት ነው። ስለዚህ ይህን ስናደርግ ትልቁ ነገር አሁን በተለይ አሁን መስራት ያለብን ነገር የስነ ልቦና ጉዳይም እዚህ ጋር ታሳቢ የተደረጉ ሰዎቹን ትሪት የማድረግ ስራ ይጠበቅብናል። የአዊ ዞን ጓንጓ ወረዳ አስተዳዳሪ አቶ ደስታው አለሙ በበኩላቸው የተፈናቀሉ ወገኖችን የመመለሱ ጥረት ውጤታማ እንዲሆን በስነ ልቦና ከማዘጋጀት ጀምሮ አስፈላጊው ሎጂስቲክስና መሰል አቅርቦቶች ሊታሰቡባቸው ይገባል ብለዋል። በወረዳው ከመተከል ዞን ጋር ተቀናጅቶ ለመስራት እንቅፋት የሚሆን ነገር እንደሌለም ተናግረዋል።